የሀገር ቤት የዕለቱ ዜናዎች 38ኛው የኢጋድ ልዩ ጉባኤ የተለያዩ ሳኒዎችን በማሳለፍ ተጠናቀቀ። ጉባኤው በኢትዮጵያ ትግራይ ክልል ስለተካሄደው ዘመቻ አስመልክቶ ከኢፌድሪ ጠቅላይ ሚኒስትር አብይ አህመድ የቀረበ ማብራሪያ ያዳመጠ ሲሆን ህገ መንግስታዊ ስርዓቱ የሀገሪቱ መረጋጋትና አንድነት ቀዳሚ ጉዳይ መሆኑን አስመረውበታል። የኢፌድሪ መንግስት ሰባዊ ድጋፍ ለመስጠት ከተመድ ጋር ገደብ የለሽ ቀጣይነት ያለውና አስተማማኝ መግቢያ እንዲኖረው የሚያስችል ስምምነት መድረሱን ተቀብሏል። በኢትዮጵያ ሴቶች በመርጫ ተሳታፊ ሆነው ዴሞክራሲያዊ መብታቸውን እንዳይጠቀሙ ከፍተኛ ጫና ይደርስባቸዋል ተብሏል። ይህ የተባለው ምርጫና የሴቶች የነቃ ተሳትፎ በሚል ርዕስ የውይይት መድረክ በተካሄደበት ወቅት ነው። በመርጫ ወቅት በማህበራዊ ሚዲያዎችና በሌሎች መንገዶች በአካልና ስነ ልቦና ላይ ጫና የሚያሳድሩ ዘርፈ ብዙ ጾታዊ ጥቃቶች ሴቶች ላይ ይፈጸማል ተብሏል። በዚህም ሴቶች በእጩነትና በመርጫ ስራ አመራርነት ተመዝግበው ኃላፊነታቸውን እንዳይወጡ ከፍተኛ ተጽዕኖ ይደርስባቸዋል ተብሏል። ከ389 ዓመት በኋላ በተከሰተው የጁፒተርና ሳተርን ተፈጥሯዊ ጥምረትና የህዋ ላይ ትዕይንት የግንዛቤ መፍጠሪያ ፕሮግራም ዛሬ በአዲስ አበባ ይካሄዳል። ዛሬ የሚከሰተውን የጁፒተርና ሳተርን ተፈጥሯዊ ጥምረት በቴሌስኮፕ የማሳየትና ስለህዋ ሳይንስ የግንዛቤ ማስጨበጫ ፕሮግራም ነው የተዘጋጀው። ፕሮግራሙን ያዘጋጁት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ስፔስ ሳይንስ ሶሳይቲና የአንድሮሜዳ ፕሮግራም ናቸው። ሁለቱ ታላላቅ ፕላኔቶች በ0.1 ዲግሪ ተቀራርበው የሚታዩበት ትዕይንት መሆኑ ተጠቅሷል። የኢትዮጵያ መንግስት የሀገሪቱን ህገ መንግስታዊ ስርዓት ለማስከበር የወሰደው እርምጃ ከሁሉም ሀገራት የሚጠበቅ ህጋዊ ኃላፊነት ነው ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ተናገሩ። የፌዴራል መንግስት በትግራይ ክልል የወሰደው እርምጃ ተቀባይነት ያለው ህጋዊ እርምጃ መሆኑንም ገልጸዋል። ኮሚሽነሩ በትግራይ ለተፈናቀሉ ሰዎች ኢትዮጵያ የምታደርገውን የሰብአዊ ድጋፍ ጥረት ኢጋድ የተለየ ትኩረት በመስጠት እንዲደግፍ ጥሪ አቅርበዋል። የመከላከያ አካዳሚክ ዲን የነበሩት ብርጋዴር ጀነራል አሊጋዝ ገብሬን ጨምሮ አራት የጦር መኮንኖች ለአራተኛ ጊዜ ፍርድ ቤት ቀርበዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት የቀረቡት ተጠርጣሪዎች አንደኛ ብርጋዴር ጀነራል አሊጋዝ ገብሬ፣ ብርጋዴር ጀነራል ገብረስላሴ በላይ፣ ብርጋዴር ጀነራል አብርሃ ታደሰና ሻምበል ወልዳይ ሰመረ ናቸው። በዚህም የጦር መኮንኖቹ ከግብረ አበሮቻቸው ጋር በመሆን የሰሜን እዝን እንዲመታ ማድረጋቸውና ለኦነግ ሸኔ ቡድን በስውር ድጋፍ ሲያደርጉ እንደነበር በማስረጃ አረጋግጫለሁ ብሏል መርማሪ ፖሊስ። ጉዳዩን የተከታተለው ችሎትም መዝገቡን መርምሮ ትዕዛዝ ለመስጠት ለታኅሣሥ 16 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ብሔራዊ ማህበረሰብ ተኮር ምክክር በመላ ሀገሪቱ በሰላም ሚኒስቴር አዘጋጅነት የተጀመረውም ዛሬ ነው። በአካባቢያዊና ሀገራዊ ጉዳዮች ላይ ከቤተሰብ አንስቶ መላው ማህበረሰብ በየደረጃው ምክክር በማድረግ የጋራ አረዳድና ብሔራዊ መግባባት የሚመጣበትን መንገድ ለማመቻቸት ያለመ ነው ተብሏል። በዚህ ሀገር አቀፍ የማህበረሰብ ምክክር መድረክ ስልጡን ምክንያታዊና ሞጋች ማህበረሰብ ለመፍጠር ይሰራል። ሀገርን በክብር ማቆምና የህዝቦችን ዘመን ተሻጋሪ የጋራ እሴቶችን ማሳደግ ከዓላማዎች መካከል ናቸው። በኢትዮጵያ በአንደኛና ሁለተኛ ደረጃ ትምህርት ቤቶች የሰብአዊ መብት ጥሰቶች እንደሚፈጸሙ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የመብት ጥሰቶቹ ዘርን፣ ሃይማኖትን፣ ጾታን፣ የኑሮ ደረጃን፣ የአካል ጉዳትንና መሰል ልዩነቶችን መሰረት ያደረጉ መሆናቸውም ተገልጿል። የሰብአዊ መብት ጥሰቶቹ በተለይ በሴቶች ላይ በስፋት እንደሚፈጸሙ ኮሚሽኑ ከዘርፉ ለተወጣጡ ተሳታፊዎች ዛሬ ይፋ ያደረገው ጥናት አመልክቷል። ይህንንም ለመከላከል የስነ ምግባርና የግብረ ገብ ትምህርት ከአንደኛ ደረጃ ጀምሮ መሰጠት እንደሚያስፈልግ ኮሚሽኑ ጠቁመዋል።
የኢትዮ ሱዳን ድንበር የጋራ ኮሚቴ ነገ ይሰበሰባል ተባለ። የኢትዮ ሱዳን ድንበር የጋራ ኮሚቴ ነገ እንደሚሰበሰብ የጠቅላይ ሚኒስትር አብደላ ሐምዶክ ቢሮ ነው ያስታወቀው። ለኢጋድ 38ኛ ልዩ ስብሰባ ጅቡቲ የነበሩት ጠቅላይ ሚኒስትር አብይ አህመድ እና የሱዳን አቻቸው አብደላ ሐምዶክ ከጉባኤው ጎን ለጎን መወያየታቸው ይታወሳል። ካሁን ቀደም ባሳለፍነው አመት ወርሃ ሰኔ ላይ የኢትዮ ሱዳን ድንበር የጋራ ኮሚቴ በአዲስ አበባ ምክክር አድርጎ ነበር። ጃፓን በኤርትራ ኤምባሲ እንድትከፍት የሀገሪቱ መንግስት ካቢኔ ወሰነ። ካቢኔው ውሳኔውን ያሳለፈው የሀገሪቱን ግንኙነት ለማጠናከር በማሰብ ነው። ውሳኔውን በተመለከተ መግለጫ ያወጣው በጃፓን የኤርትራ ኤምባሲ ውሳኔውን መቀበሉን አስታውቋል። ሁለቱ ሀገራት በማዕድንና በሌሎች የኢንቨስትመንት ዘርፎች ያላቸውን ግንኙነት መግለጫው ጠቅሷል። ኤርትራ ከ17 ዓመታት በፊት እንደ አውሮፓውያን ዘመን አቆጣጠር በ2003 ነበር በጃፓን ኤምባሲዋን የከፈተችው። አምባሳደር ስቲፋኖስ አፈወርቂም በጃፓን የሀገሪቱ ከፍተኛ ዲፕሎማት ሆኖ በአምባሳደርነት ሀገራቸውን በማገልገል ላይ ይገኛሉ። በመሀል ሜዳ የመረጥናቸው የሀገር ቤት ዜናዎቻችን እነዚህ ነበሩ። ጤና ይስጥልኝ።